በግንባታ ጥራት ማነስ ምክንያት በሀገሪቱ የሚገኙ ህንጻዎች እየተናዱ መሆናቸው ተገልጿል። በህዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የኮንስትራክሽን ኢንዱስትሪ ተግዳሮት መውጫ መንገዶችና የህግ አውጪው ሚና በሚል ርዕስ የውይይት መድረክ ሲያካሂድ ነው ይህ የተገለጸው። በመድረኩ በሀገሪቱ የሚገኙ ግንባታዎችና የግንባታው አስተዳደር በዘርፈ ብዙ ችግሮች የተተበተበ መሆኑ ሲነገር ሰምተናል። ሳሚ በላይ ተጨማሪ አለው። የህዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴም የኮንስትራክሽን ኢንዱስትሪ ተግዳሮት መውጫ መንገዶችና የህግ አውጪው ሚና በሚል ርዕስ ከባለድርሻ አካላት ጋር የውይይት መድረክ አከናውኗል። በመድረኩ አራት ጥናታዊ ጽሑፎች የቀረቡ ሲሆን የኮንስትራክሽን ኢንዱስትሪው አጭር መልከታ፣ የመንገድ አጠቃቀም፣ የህንፃዎች ደህንነትና የውሃ ፕሮጀክቶች ማኔጅመንት፣ የሥራ ተቋራጮች፣ አማካሪዎች፣ አምራቾችና የግብዓት አቅራቢዎች ተግዳሮቶችና መፍትሄዎቻቸው፣ እንዲሁም የከተማ ልማት ፕላንና ከተሜነት በሚሉ ርዕሶች ጥናታዊ ጽሑፎች ቀርበዋል። በዚህም በአገሪቱ የሚገኙ ህንፃዎች በግንባታ ወቅትና ምንም ያለ አገልግሎት ሳይሰጡ ከእውቀትና ከጥራት ማነስ ጋር በተያያዘ እየተናዱ ነው ተብሏል። የዲዛይን ችግሮች አሉ። የግብአት ጥራት ችግር አለ። የተቋራጮች ችግር አለ። ችግሩ ተዘርዝሮ የሚያልቅ አይደለም። እነዚህ ፌይለር ያጋጠመባቸው ህንፃዎች ናቸው። ግን አሁን ተፈጥሯዊ የሆኑ ችግሮች ያጋጥማሉ። እንደ መሬት መንቀጥቀጥ ተያያዥ የሆኑ ተፈጥሯዊ የሆኑ ችግሮች ማለት ናቸው። እንደነዚህ ችግሮች ሲያጋጥሙ አሁን ይሄ ያያችሁት ፌይለር ምንም አይነት ተፈጥሯዊ አደጋ ሳይመጣ ስለዚህ ትንሽ ትሬመር ቢኖር ትንሽ የመሬት መንቀጥቀጥ ቢኖር ምን ያክል ሀፕን ሊያደርግ እንደሚችል በጣም መገመት ይቻላል። በጣም አስከፊ ነገር ነው ሊፈጠር የሚችል። በእነዚህ ችግሮች ሳቢያም በሰዎች ህይወትና አካል ላይ ከፍተኛ ጉዳት ከመድረሱም ባሻገር በአገር ሀብት ላይ ከፍተኛ ኪሳራ እየደረሰ መሆኑም ነው የተነገረው። በአገሪቱ ዘመናዊ የግንባታ አሰራርን በመከተል ረገድ ባለው የእውቀት ክፍተት ወደ ከባቢ አየር የሚለቀቀው በካይ ጋዝም በአስደንጋጭ ሁኔታ እየጨመረ መምጣቱ በጥናቱ ተረጋግጧል ተብሏል። ከውሃ አቅርቦት አንጻር ሀገሪቱ በቂ የውሃ ሀብት ቢኖራትም ተገቢው የግንባታ ስራ ባለመከናወኑ ዜጎቿ ውሃ የሚጠሙባት ሀገር መሆኗንም ከመድረኩ አድምጠናል። የግንባታ ዘርፎም የመንገድ ግንባታን በዋነኝነት ያቀፈ ነው ያሉት ጥናት አቅራቢዎቹ በቂና ደረጃውን የጠበቀ መንገድ ባለመኖሩ በየዓመቱ በሺዎች ለሚቆጠሩ ዜጎች ህይወት ማለፍ ምክንያት ሆኗል ተብሏል። ሌላው 30% የግንባታ ግብዓት የሚመጣው በውጭ ምንዛሬ በመሆኑ ዘርፉ ላይ ከፍተኛ ጫና ማሳደሩም ነው የተጠቀሰው። ከዚሁ የግብዓት አቅርቦት ጋር በተያያዘ 92% የሚሆነውን የግንባታ ግብዓት የሚያቀርበው መንግስት በመሆኑ ዘርፉን ለብልሹ አሰራር እየዳረገው መሆኑም በዚሁ ጊዜ ተነስተዋል። በአጠቃላይ ዘርፉ ከጥራት ቁጥጥር ውጪ በተገቢው ጊዜ ግንባታን ከመፈጸም አቅም አኳያም ሲታይ ደካማ መሆኑን በቀረቡት ጥናታዊ ጽሑፎች ተመላክቷል። ኢትዮጵያ በዓለም አቀፍ ደረጃ ያለችበት የግንባታ አፈጻጸም ዘርፍም 82ኛ ደረጃ ላይ መሆኗን በፈረንጆቹ 2020 የወጡ ጥናቶችን ያጣቀሰው የጥናት አቅራቢዎቹ መረጃ በዘርፉ ብዙ መሰራት የሚገባቸው ጉዳዮች መኖራቸውንም እንደሚያመላክት ነው በዚሁ ጊዜ ተነገረው። በዕለቱ የተገኙት ተሳታፊዎችም እንዲሁ ዘርፉ ላይ አሉ የሚሏቸውን ችግሮች ለመድረኩ ያቀረቡ ሲሆን የጥራትና የገንዘብ አጠቃቀም ክፍተት፣ አማካሪ የሚጠየቅበት የህግ አግባብ አለመኖር፣ ተማሪዎች የተግባር ስልጠና ለማግኘት ከፍተኛ የትምህርት ተቋማት በዘርፉ የሚስተዋለውን ችግር ከስሩ የሚፈታ የምርምር ውጤት አለማቅረባቸው ከተነሱት መሃል ይጠቀሳሉ። በተናጠል የምንሮጠው ሩጫ የኮንስትራክሽን ኢንዱስትሪውንም አያሻግረውም። እኛም ቢሆን ከውጭ ኩባንያ ጥገኝነት አንወጣምና ይህን በደንብ እዚህ ያሉ ስቴክሆልደሮች በደንብ አይተን የምንሄድበት እድል ቢፈጠር መልካም ነው ብዬ አስባለሁ። ሁለተኛው የሀገራችን የኮንስትራክሽን አብዛኛው አማካሪዎቻችን፣ ዲዛይን ሰሪዎቻችን፣ ተቆጣጣሪዎቻችን እኔ ሁለት ነገር በጣም ያስጨንቀኛል እዚህ ሀገር ላይ። አንደኛው የሀገሬ ሰላም ያስጨንቀኛል። ሁለተኛው በኮንስትራክሽን ኢንዱስትሪ ግንባታ ጥራት የሚመጣ ፌዴሪቲ በጣም ያስጨንቀኛል። በአቅራቢዎችም ተነስቷል። አንዱ የሴክተሩ አቅም ነው። የሴክተሩ አቅም ሲባል የባለሙያ አቅም፣ የአማካሪ አቅም፣ የስራ ተቋራጭ አቅም፣ ሌን አጠቃላይ ሴክተሩን የሚመራው መዋቅርም አቅምም ጭምር ነው። ከዚህ አንጻር የመጀመሪያው የሴክተሩ አቅም ተደርጎ የሚወሰደው ባለሙያው ነው። ኤቭሪ ኢንዲቪጁዋል በዚህ ሴክተሩ ሲሳተፈ የባለሙያ አቅም ነው። ከዚህ አንጻር ከዩኒቨርሲቲ የሚወጡ ወጣቶቻችን፣ ግራጁዌቶቻችን፣ ኢቭን በስራም ላይ ያሉ የምንላቸው ፕሮፌሽናሎች ሴክተሩ የሚፈልገውን የሙያ አቅም ያላቸው ናቸው የሚለውን በምናይበት ጊዜ በጣም ብዙ ርቀት መራመድ ያለብን ነው። ተቋራጩ ፔናሊቲ የሚላለው አማካሪው የሚቀጣበት የህግ ስታንዳርድ የለም። ሸፋፍነን አናስቀምጥም። ጥፋት አለ የማያጠፋ የለም ካልን
መላእክት ናቸው ካልን መላእክት ናቸው ብለን አዝርከን እንለፍ። ካላልን ብዙ የሚያጠፉት ነገር ስላለ የጥፋቱ ምንጭም የችግሮቹ ምንጭም ከመነሻው ስለሆነ እዛ አካባቢ ላይ እዛ ውይይቱ ላይ ወይ ዶክመንቱ ላይ ሁሉም የሚጠየቅበት አሰራር ብዘረጋ የሚል ለማስቀመጥ ነው። አብዛኞቹ እዚህ ላይ ያቀረቡት ሲቪል ኢንጂነሮች ናቸው፣ አርክቴክቶች ናቸው። ሶ የኮንስትራክሽን ደሞ ሴክተር የሚቃኘው በተለያዩ የኢንጂነሪንግ ዘርፎች ነው ኢንክሉዲንግ ኬሚካል ኢንጂነሮችንም ጨምሮ። ሜቢ ለውድቀታችንም አንዱ ኮዝ ሊሆን ይችላል ብዬ ማስበው ይሄም ሊሆን ስለምችል ኮንሲደር ቢደረግ። ሌላው ደግሞ ስኪል ጋፕ ላይ ያወራ ነው አለ። ስኪል ጋፕ በትሬኒንግ ይፈታል። ሞር ኦፍ ከኛ ሳይሆን ከኢምፕሎየር ሳይድ ከትሬኒው ሳይድ ትሬኒንጎችን በመውሰድ ትሬኒንግ ብንሰጠው ጋፑን የሚያውቀው ራሱ ትሬኒው ነው እና እዛ ላይ የእኛ መሀንዲሶች ማህበር እየሰራ ያለ እና ኢንፑት ያገኘበትም ስላለ ሪፍሌክት ለማድረግ ፈልጌ ነው። ሌላው ደግሞ ፕራይቬት ሴክተሮችን ላይክ አሁን ለምሳሌ ሲቢኢ AAIT ሌሎችንም ሴክተር ኢንኮርፖሬት አድርጎ መንግስት ኤክስፖዠርን ሰጥቶ እንደዚህ እንዳበቃቸው ለፕራይቬት ሴክተሩም እንደዚህ አይነት ነገሮችን ኤክስፖዠር ቢያደርግ አንድ መልካም ነው ላለው። በመሆኑም ለነዚህና መሰል ችግሮች መፍትሄ ሊሆኑ ይችላሉ የተባሉ ሐሳቦችም በጥናታዊ ጽሑፉ ተጠቅሰዋል። ተዋናይ የሚባሉት አማካሪ፣ ኮንትራክተር፣ ባለቤት እነዚህ በአጠቃላይ መስራት ያለባቸውን ነገሮች የህግ ክፍተት ብዙ የለም። የዓለም እውቀት ሁልጊዜ ዳይናሚክ ነው፣ እያደገ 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 ሄደ። አሁን እኛ እንደ ሀገር በዋናነት የምንጠቀመው የአውሮፓ ኮድ ነው። አውሮፓውያን አሁን ሁለተኛ ጀኔሬሽን ኮድ ብለው በጣም በከፍተኛ ሁኔታ አሻሽለውታል። እኛ የበፊቱ የዩሮ ኮድ እንደ መነሻ ይዘን ነው እየሰራን ያለ ነው። ያ ማለት ነው በበፊቱ የዩሮ ኮድ የታዩ ችግሮች አብረን ይዘናቸው እየሄድን ነው ማለት ነው። ስለዚህ ይሄ እንዳይሆን እኛም ልክ እነሱ ሪቫይዝ ሲያደርጉ እኛም ሪቫይዝ አድርገን ያለው የሀገራችን ነባራዊ ሁኔታ ምን ይመስላል የሚል ኮንቴክስት አስገብተን ቀጣይ ሪቪዥን ማካሄድ ይኖርብናል። ከዚህ ባሻገር ደካማ አፈጻጸምን ለመፍታት መሞከር፣ የኢንዱስትሪ ተወዳዳሪነትንና ሙያዊ ብቃትን ማሳደግ፣ የተቀላጠፈና ያጠረ የግዢ ስርዓት እንዲኖር ማድረግ አስፈላጊ መሆኑ ተመላክቷል። በመድረኩ የተገኙት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በግንባታ ዙሪያ ያሉ ችግሮችን ለመፍታት የሚያግዝ ሕግ በማርቀቅ በአጭር ጊዜ እንደሚቀርብ ጠቁመው፣ በተጨማሪም ዘርፉ ላይ ለሚስተዋለው ችግር መፍትሄ ለማመላከት 17 አባላትን ያቀፈ የቲንክ ታንክ ግሩፕ ተቋቁሞ መድረኩ ተጠናቋል።